ዝቅ በሉት። ሃሌሉያ። በምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ከሌላ ያኔ ተሸከመኝ ሆኖኝ ከሌላ ዛሬም ኢየሱስ ከኔ ጋር ነው። ጊዜና ሁኔታ የማይለውጠው ጊዜና ሁኔታ ማሸብሸብ የሚችል አለ እዚህ ቤት? ዝቅ በሉ ለዚህ ጌታ።
ለዚህ ጌታ አምልኮ ያለው እስኪ ለዚህ ጌታ ጥዋትም ያለው እስኪ ለዚህ ጌታ ክብርም ያለው እስኪ ለዚህ ጌታ ጥዋትም ያለው ኢየሱስ በላቱ ያሆነ ብቻኛ አመርካለ የሚቀኝ ይተባበረኛ ያታ ያታ ቀኝቱን ይስጠኛ ቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱስ ደግሞ የደውል ምልክቱን ጫኑ።